ያውኛ በየቦታው ቢን በመሄር እንግዲህ ይታወቃል ማለት ነው። ዛሬ ደግሞ እንግዲህ ከላይ በርዕሱ ለመጥቀስ እንደሞከር ነው በውቢቷ ቃዎቹን አስገብኝ እስኪ ቻናሎቹን ሞልተን እዙ ጣቢያውን አስጀምረው እንላለን። እነዚህ ደግሞ የሚያማምሩ ይሄው ረከቦቶች እነዚህ ሲኒዎች ናቸው። ወራህመቱላሂ ወበረካቱ እንዴት ናችሁ? ድና ተከብራችሁ አሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ያሚሮ ቻናል እንግዲህ ቤተሰብ ደሞ ያልሆናችሁ ካላችሁ ሰብስክራይብ ያደርጋችሁ ደሞ ክታን ይጫናችሁ ቤተሰብ ትሆናላችሁ ማለት ነው። ያውኛ በየቦታው ቢን በመሄር እንግዲህ ይታወቃል ማለት ነው። ዛሬ ደሞ እንግዲህ ከላይ በርዕሱ ለመጥቀስ እንደሞከር ነው በውቢቷ ከኮምቦልቻ ዝቅ ብለን ኮምቦልቻ መግቢያ ላይ በመተገኘው በውቢቷ ፎንተኒና ከተማ ላይ እንገኛለን ማለት ነው። እንግዲህ እህታችን ለቤተሰቦቼ ገራሚ ገራሚ ቃዎችን አድርስ ባለችው መሰረት እንደዚህ ከኋላ እንደዚህ የወረዱ የምትመለከቷቸውን ቴሌቪዥን እስከነ ማስቀመጫው እንዲሁም ቦፌት ዘራራቢ አራት ተከፋች ሌላ ደግሞ የቤት ቃዎች ረከቦት ሲኒ ፌርሙስ ብዙ የሻይ ብርጭቆ ብዙ ነገሮች እና እዚህ ቤት ጀመጥቻለሁ ማለት ነው። እነሱ ነገሮችን ማሳያችሁ ነው የሚሆነው። ከዛ ወደዛ ሳንል በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ደግሞ ቁጣ መጫን አትርሱ። ይሄን ብቻ አይደለም ደግሞ አሚሮ ትራንስፖርትንም ደግሞ የደወላችሁ አገልግሎት ማግኘት ትችላላችሁ። ይሄን ማለት ከውጭ ሀገር ስትገቡ ከየትኛውም የዓለም ክፍል ስትገቡ ቦሌ ዓለም አቀፍ ኤርፖርት መጥተን እንግዲህ በመኪናችን ተቀብለን ወደ ምትፈልጉበት መዳረሻ ማድረሳችን ጀምረናል ማለት ነው። በዛው አጋጣሚ እንገራችሁ ብዬ ነው። አሁን ወደ ውስጥ ገብተን ደግሞ ይዘናችሁ የመጣነውን ቃ ደግሞ ገጣጥመን የምናሳያችሁ ነው የሚሆነው። አብራችሁ ነው አሚሮ ቲዩብ ትራንስፖርት። ከእንግዲህ በኋላ ሀገሩ ሲገቡ በሌባ መዘረፍ ቀረ። ቤተሰቦች የመተው ካልተቀበሉኝ ማለት ቀረ። ከካርጎ እቃዬን ማን ያውጣልኝ ማለት ቀረ። ከተለያዩ የአረብ ሀገራት ከአውሮፓ ከኤዥያ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሩ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን። ከወዳጅ ዘመዶ ጋር እናገናኙታለን። አሚሮ ቲዩብ ትራንስፖርት እርሶ የትኛውም የዓለም ክፍል ላይ ቢሆኑም በካርጎ ቃልከው የሚያመጣለው ተቸግሮ ከሆነ እነሆ እፎ ይበሉ፣ እኛ አለንልዎ። ማንኛውንም ዕቃ በስማችን በካርጎ ቢልኩ በታማኝነት ከቀልጣፋ አገልግሎት ጋር አውጥተን እናስረክቦታለን። ማየት ማመን ነውና የዩቱብ ቻናላችን የሆነውን አሚሮ ቲዩብን ይጎብኙና ስራዎቻችንን በደንብ ይመልከቱ። ይረካሉ፣ ይደምማሉ፣ አሁኑን ያዙናል። ምክንያቱም በስራዎቻችን ከገጠር እስከ ከተማ ብዙዎችን አስደስተናል። ስልክ ቁጥር 0911831444 አሊያም 0938412145። እነዚህ ስልክ ቁጥሮች ተጠቅማችሁ በቴሌግራም በዋትሳፕ በኢሞና በማንኛውም ሶሻል ሚዲያዎች ተጠቅማችሁ አሚሮ ቲዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ። ታማኝነትና ቀልጣፋ መስተንግዶ መለያችን ነው። ትልቅ ነው ህልማችን አሚሮ ቲዩብና ትራንስፖርት። አሚሮ ቲዩብን ሰብስክራይብ ያድርጉ። ያቸው አሚሮ ቻናል ቤተሰቦች እንደምትመለከቱት ቲቪውን ደግሞ ገጣጥመን ጨርሰን ይኸው
ለምትመለከቱ ስርጭት ጀምሯል ማለት ነው። እንግዲህ ወንድም ከመጣን ጊዜ ጀምሮ አብረን ነበር ቦፌም ይዘመተን ግጣጥመን አይተሃል። እዚህም ጋር ያለውን ፈራርሽን አይተሃል። ቴሌቪዥንም ደግሞ እዚህ አስረክበናል እንደዚህ ግጣጥመን ማለት ነው። እስኪ ሰላም በላቸው እና ቻናል ቤተሰቦቻችንን የተሰማህንም ነገር ንገራቸው። ቅልጥፍናችንስ እንዴት ነው የሚለውን ነገር እስኪ አስረዳቸው። እኛም በጣም ደስ ብሎናል። ያለውን አባማናችሁ ያለውን እቃ በሰላም ተረክበናችኋል እና ያለውም ቅልጥፍናችሁን በጣም ደስ የሚል ነው እና በሰላም ያለውን እውቀታችሁን የዳበረ እውቀት ይስጣችሁ ብዬ ነው ምስጋና የምሰጠው። አሜን አሜን እንላለን ማለት ነው። እንደምትመለከቱት ያው እቃችንን አስረክበን አማናችንን አሁን ደግሞ ወደ ውቢታ ወደ ሀገራችን እንጓዝ ነው የሚሆነው ማለት ነው። እነዚህን ደግሞ ለምትፈልጉ ሰዎች ደግሞ በእንትን በምናስቀምጥላችሁ ስክሪን ላይ በሚቀመጥላችሁ ስልክ ማናገር ትችላላችሁ ማለት ነው። እንዲሁም አሚሮ ትራንስፖርትን ጆይን እያላችሁ የገባችሁ ከየትኛውም የዓለም ክፍል ስትገቡ ከቦሌ ዓለም አቀፍ ኤርፖርት ተቀብለን ወደምትፈልጉበት ወደ እናት ሀገራችሁ እንደምናደርሳችሁ በዛ አጋጣሚ ስራ መጀመራችን ልነግራችሁ እንፈልጋለን ማለት ነው። አብራችሁን ስላላችሁ እንወዳችኋለን፣ እናከብራችኋለን። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት እፈልጋለሁ። አሚሮ ቲዩብ ትራንስፖርት ከእንግዲህ በኋላ ሀገሮ ሲገቡ በሌባ መዘረፍ ቀረ። ቤተሰቦች የመተው ካልተቀበሉኝ ማለት ቀረ። ከካርጎ እቃይን ማን ያውጣልኝ ማለት ቀረ። ከተለያዩ የአረብ ሀገራት ከአውሮፓ፣ ከኤዥያ፣ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሮ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን። ከወዳጅ ዘመዶ ጋር እናገናኙታለን። አሚሮ ቲዩብ ትራንስፖርት እርሶ የትኛውም የዓለም ክፍል ላይ ቢሆኑም በካርጎ ቃልከው የሚያመጣለው ተቸግሮ ከሆነ እነሆ እፎ ይበሉ፣ እኛ አለን ህሉ። ማንኛውንም ዕቃ በስማችን በካርጎ ቢልኩ በታማኝነት ከቀልጣፋ አገልግሎት ጋር አውጥተን እናስረክቦታለን። ማየት ማመን ነውና የዩቱብ ቻናላችን የሆነውን አሚሮ ቲዩብን ይጎብኙና ስራዎቻችንን በደንብ ይመልከቱ። ይረካሉ፣ ይደምማሉ፣ አሁኑን ያዙናል። ምክንያቱም በስራዎቻችን ከገጠር እስከ ከተማ ብዙዎችን አስደስተናል። ስልክ ቁጥር 0911831444 አሊያም 0938412145። እነዚህን ስልክ ቁጥሮች ተጠቅማችሁ በቴሌግራም፣ በዋትሳፕ፣ በኢሞና በማንኛውም ሶሻል ሚዲያዎች ተጠቅማችሁ አሚሮ ቲዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ። ታማኝነትና ቀልጣፋ መስተንግዶ መለያችን ነው። ትልቅ ነው ህልማችን። አሚሮ ቲዩብና ትራንስፖርት። አሚር ቲዩብን ሰብስክራይብ ያድርጉ።